توكاش في شو من من اتوكاش ما من دي نوس انت معك انا توكاش في شو اتوكاش في ما له انا لك لا انت فلفل فلفل وندمنا دلال اكسندمنا انت بكم كي برات لبس متطم بدنا اهو بدنا نو بالبيتي من قطمه اي من قطمه بني انجي بالبيتي ازينا ارغزنا متلي نيت اندو ماكينا بيتتبابر يشالو يشالو كنتني على كفلال اي تو كفياون تو ديمو زمي منم شكر يالو منم شكر يالو اول يدنا اش ازغاجات لي ماكينا يجل متان اش اي اتا اتكرم بتام نوا تسكنو اش بتام نوا كاش مشو ما مسكن اكزافير ياسدكوت منال ያለ ቤት ሲሳይ ቤት ይሁን እግዚአብሔር ይስጥልኝ ወደሎ አስተሚያስተካክል አይ ወረጃ ቶሎ አዘጋጅና ተበታይ ረጋ ረጋ አይሱ አይሱ እንዴው ምንድነው አራስ አይደለች እንዴ ትየቷው አልቴት ምናምን አዘጋጁልን እናላንቺ ሽንት ጫቀበቀጂ سفر لجوج كوبيد لدلو لاليتو مغري عارف ايش وات ايش وين لجوج كون سرق ارغوت انجي متقو نو ايو مارك وند لجوج كون سوق يلاكاري من يلاك بركاچو دي دمو سيت نچي من وند نو وند نو سوق يلاك اور بفطاري سرات تقو انت مارغلشنا تاوك ماشي نتورك غزالشالو ويند فين غزالشالو ايش ليلتو بينيا توبي بتاو እንደገፋሽ ባላንቺ ነው ገዛልሽ አረ ምን ይሻለኝ አይዞሽ አይዞሽ እንከረም የሚበላ ነገር ሁሉ ነገር ይዛላል አዎ ሁሉ ነገር አንዳንድ ነገር ፎቶዎች ምናምን አዎ አይዞሽ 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 ነው አረ መጣ አረ መጣ አንድ ነገር በያት አይዞሽ አረስ ኮኪዮ ስጧት አይዞሽ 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 አረ ፈጥነት ጋሽ ነው አይዞሽ አይዞሽ ደርሳለን ረጋበል አረ መኪናው ለማሰፈት ፈጥነት አረ ወጣ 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 አረ ወጣ አረ ወጣ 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 ወይኔ ወይኔ ካልሽ ነው ካልሽ ነው ደባራ አይዞሽ መጀመሪያ ይሽሮ ነው ረጋቤ ረጋቤ አስቁየ ረጋቤ አልጦ በርቺ በላት በርቺ በርቺ የኛ ልጅ በርቺ በርቺ ወይኔ ደግ ምንም ይቻለኛል አረጋጭቾ ካልሽ አንድ ነገር አርግ እንደምንነካል አድረገር አርጉልኝ ከማማ መጣሎ አጥናና ደግፋ እኔ ባብቶ ይቀለኛል አይሶሽ አስኩይ አስኳይ ጆሽ ምንም አይደለም አስኩይ ምንም አይደለም ከየትሩትስ ደሎ ረፍታ እሺ ሁለተኛ ራ አንሶላ ለየ ብቻችን አንሶሽ አስኩ ይሻላል አይዞት ታሪ ቢታፈሽ ወይ ቦታሪ ያወቁ ነው እንዴ ግድ የለም ቆይ ትንሽ ነዳጅ ትፈስላለሽ እዛ በቃ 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 ይፈላ እኔ መሞት ይላል አይዮሽ አይዮሽ ወይ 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 አረብኩሽ ቢሰጥ አቱ ምን አይነካ ሮዝማን አቀበያት አራቁሙኝ አቁሙት አቁሙት ጅፍሬን ጅፍሬን አይዞሽ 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 አልቆረጥ ና ፍልፍል ተረስላስቴ ከዚህ ቃድ መቀመጫ ለምንናንተ እና እዚህ እንደላል አንቺ በዚህ እጅና በዚህ አደግያት እሺ ወዲያ በኩል እጅ ደገፍ አርጋት ከዚያ ጋር አይዞሽ ትራስ ትራስ ምን ደግፍ እሺ ወልበ አንተ መቀመጫ አጥናክልኝ አይዞሽ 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 እንቻ አይዞሽ ከፈት ከፈት ከፈት
ወደ ላይ ለእርሶ ነው። እርሶ ቢቆሙ ቢቀመጡ የሚያውቁ እናቴ ምን ሊያረጉ ነው? ያዋልዳት ነው። ማዋለድ ይችላሉ እንዴ? እንዴታ እንዴት ማለቴ ሙያው እውቀቱ አለ እንዴ? አትም ጓደኛ አለኝ፣ እሱም ያዋልዳል፣ እኔም እንደሱ አዋልዳለሁ። እርሶም በሉ እልበልልሽ። አይዞሽ ይልቅ ፎጣ ቀብለኝ። እሺ አቀብለኝ አቀብለኝ። አንተ ምን ከመኪና ሞተር ነው እንዴ የማወርደው? ፎጣ አቀብለኝ ነው ያልኩት። ይኸው አናቶት ላይ ልሳር ወዳለሁ አለኝ። እኔም ወዳለሁ የእኔ ሹልፊ በእናት ወጣ ሱቅ ልላክ። ሶስት ዳቦ ይዘህ ትመጣ። ሽሮ ትዘግን። ማን ነው የሚነካ? ሂድ። የመሀል ጣት አይወጣም። ማን ነው የሚመታ? እኔ እያለሁ አረስ የልልጣ ይቆይ። የት ሊልኩት ፈለጉ? ሁለተኛው እየመጣ ነው። ምን? ሁለተኛው እየመጣ ነው። መንታ መንታ ነው። አስካል አይዞሽ፣ በርታ። አስካል በርታ በይ ባልሽ። እንዲ አስካል ስለ ኑሮ እያወራሁሽ እየተነጋገርን ሁሉን ነገር እያወቅሽ እንዴት ነው መንታ የምታረግ? አስካል ኑሮ ያስደን እያወቅሽ በእኛ ኑሮ ላይ መንታ እንዴት ነው የምታረግው? ደስታ ነው። ስንት ነገር እየነገርኩሽ አስካል። ደስታ ነው ወይ? እኔና አንቺ በተርማ አይደል እንዴ የምንበለው? አስካል በምግብ ላይ ታውቂያለሽ አይደል? ከሰኞ እስከ እሁድ ሮብና አርብ ነው እያለን እንደምንዘል ኑሯችንን ለማቃናት ደስታ ነው አስገል ሁሉን ነገር እያወቅሽ እንዲህ ታረጊ?